ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ምርጥና ወሳኝ መረጃ ለእናንተ ይዤላችሁ መጥቻለሁ። ብዙዎቻችሁም በውስጥ መስመር ጠይቃችሁኛል። ዛሬ የማሳያችሁ ቴሌግራም ላይ ስልክ ቁጥራችን እንዳይታይ እንዴት መደበቅ እንደምንችል ነው። ቴሌግራም ላይ ለሰዎች መልእክት ስንጽፍ እንግዲህ ስልክ ቁጥራችን ይወጣል። ስለዚህ ስልክ ቁጥራችን እንዳይታያቸው ወይም ደግሞ ስማችን ብቻ እንዲወጣላቸው እንዴት ማድረግ እንደምንችል አሳያችኋለሁ። ስለዚህ ለሰዎች ቴሌግራም ላይ ስንጽፍ ስልክ ቁጥራችን አይወጣላቸውም ማለት ነው። ይሄን እንዴት ማድረግ እንደምንችል አሁን የማሳያችሁ ይሆናል። ቪዲዮን ላይክ እያደረጋችሁ እለፉ። ወደ ዛሬው መረጃ ከማለፌ በፊት ይሄን ቻናል ሰብስክራይብ ያላደረጋችሁ፣ ለቻናሉ አዲስ ሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ በቅንነት ላይክ እያደረጋችሁ እለፉ። በቀጥታ ወደ መረጃው እንለፍ። ይህን ነገር ብዙዎቻችን እንፈልገዋለን። ቴሌግራም ላይ ለሰዎች መልእክት ስንጽፍ ስልክ ቁጥራችን እንዳይወጣላቸው ወይም እንዳይታያቸው እንዴት ማድረግ እንችላለን? አሁን አሳያችኋለሁ። ስለዚህ ለሰዎች ቴሌግራም ላይ ስንጽፍ ስማችን ብቻ ነው የሚታያቸው ማለት ነው። ስልክ ቁጥራችን እንዳይታያቸው እንዳይወጣላቸው ማድረግ እንችላለን ማለት ነው። እሱን ለማድረግ ትክክለኛው ኦፊሻል የሆነው ቴሌግራም አፕሊኬሽን ነው የሚያስፈልገን። ቴሌግራም ፕላስ የመሳሰሉት ላይ ይሄ ሴቲንግ የለም። ስለዚህ በትክክለኛው አፕሊኬሽን በትክክለኛው የቴሌግራም አፕ ነው ማለት ነው ይሄን ነገር ማስተካከል የምንችለው። ትክክለኛውን የቴሌግራም አፕሊኬሽን ሊንኩን የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። በቀጥታ በዛ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ ትክክለኛውን አፕሊኬሽን የቴሌግራም አፕሊኬሽን ከጫን በኋላ ስልካችን ላይ ወደ ውስጥ እንገባለን። ውስጥ ስንገባ ከሚመጣልን ምርጫ ይህን ሶስት ሰረዝ ሰረዙን አንድ እንነካለን ማለት ነው። ሶስት ሰረዝ ሰረዙን ስንነካ ልክ እንደዚህ ይመጣልናል። ከዛ ውስጥ ሴቲንግ የሚለውን እንነካለን። ልክ ሴቲንግ የሚለውን ስንነካ ከሚመጡልን ምርጫዎች ውስጥ ማለት ነው ፕራይቬሲ ኤንድ ሴኩሪቲ የሚላለ እሱን እንነካለን ማለት ነው። ልክ ፕራይቬሲ ኤንድ ሴኩሪቲ የሚለውን ስንነካ እንደዚህ አይነት ዝርዝር ይመጣልናል። ከዛ ውስጥ ፎን ነምበር የሚላለ እንደምታዩት እሱን እንነካለን ማለት ነው። ልክ ፎን ነምበር የሚለውን ስንነካ እኔ ጋር እንደምታዩት ሁ ካን ሲ ማይ ፎን ነምበር የሚለው ማይ ኮንታክትስ ነው። እናንተ ጋር ማይ ኮንታክትስ ላይ ወይም ደግሞ ኤቭሪባዲ ላይ ሊሆን ይችላል ማለት ነው። ስለዚህ አሁን ማንም እንዳያይብን ኖበዲ የሚል ምርጫ አለ። እዚህ ጋር እንደምታዩት ኖበዲ የሚለው ላይ እናረጋለን ማለት ነው። ኖበዲ የሚለው ላይ ካደረግን በኋላ እዚህ ጋር የራይት ምልክት አለች። እቺን የራይት ምልክት አንዴ እንነካለን ማለት ነው። ስለዚህ ከዚህ በኋላ ቴሌግራም ላይ ለሰዎች መልእክት ስንጽፍ ስልክ ቁጥራችን አይወጣላቸው ማለት ነው። ስማችን ብቻ ነው የሚታያቸው ማለት ነው። ስለዚህ ልክ እንደዚህ አድርገን ቴሌግራም ቁጥራችን ለማንም እንዳይታይ እንዳይወጣ መደበቅ እንችላለን ማለት ነው። እዚህ ጋር ልብ ልንለው የሚገባው ነገር ከዚህ በፊት ስልክ ቁጥራችን ያላቸው ወይም ደግሞ ስልካቸው ላይ ስልክ ቁጥራችንን ሴቭ ያደረጉ ሰዎች ከሆኑ እነሱ ያዩታል፣ ምክንያቱም ስልክ ቁጥራችን ስላላቸው ማለት ነው። ከዛ ውጪ ልክ እንደዚህ አድርገን ማለት ነው ቴሌግራም ቁጥራችን ለማንም እንዳይወጣ ወይም እንዳይታይ ልክ እንደዚህ መደበቅ እንችላለን ማለት ነው። ቪዲዮውን እንደወደዳችሁት እርግጠኛ ነኝ። ላይክ፣ ሼር ማድረግ አትርሱ። ለዛሬ ይዤላችሁ የመጣሁት የአፕሊኬሽን መረጃ ይህን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።